ሰላም ደና እስተልኝ የተወደዳችሁ ዴቶም ቲዩብ ቤተሰቦች በእያላችሁ በሰላማችሁ ይብዛ። በዚህ ሁለት ቀናት እጅግ በጣም መነጋገሪያ የሆነው እንደዚሁም አስፈሪ ጉዳይ የነበረው ከቁጥጥር ውጪ ሆኗል የተባለው የቻይናው ሮኬት ነው። ነገር ግን የቻይናው ሮኬት በህንድ ውቅያኖስ ላይ መውደቁ ተነግሯል። ስለዚህ ስጋት ያዛችሁ ካሁን ካሁን አናቴ ላይ ወደቀ፣ መኪና ላይ ወደቀ፣ ቤቴ ላይ ወደቀ፣ የት ነው የሚወድቀው ብላችሁ ላሰባችሁ በሙሉ እንግዲህ ሐሳብ አይግባችሁ ማለት ወዳለው የቻይናው ሮኬት በህንድ ውቅያኖስ ላይ ወድቋል። በህንድ ውቅያኖስ ላይ ሲወድቅ እንግዲህ በሰው ላይ ያደረሰው ጉዳት የለም፣ በንብረት ላይ የሚያደርሰው ጉዳት የለም። ውቅያኖስ ላይ ወይም ውሃ ላይ ነው ያረፈው። እንደምታውቁት እንግዲህ ዓለማችን አብዛኛው ክፍል ውሃ ነው፣ ውቅያኖስ ነው። በርካቶችም ገምተውት የነበረው እንግዲህ በውቅያኖስ ላይ ያርፋለው። ነገር ግን ከቁጥጥር ውጪ እንደመሆኑ መጠን የት ቦታ የትኛው ሀገር ላይ ሊወድቅ እንደሚችል ግን የታወቀ ነገር ስላልነበረ የተለያዩ ሀገራት ለዜጎቻቸው ቅድመ ጥንቃቄ እንዲያደርጉ፣ ይሄ ሮኬት ቢወድቅ በሰው ላይ ጉዳት ሊያደርስ ቢችል ምን አይነት ጥንቃቄ ማድረግ አለባችሁ የሚሉትን አስተያየቶች ሲሰጡ ነበረ። አንዳንዶችም ምናልባትም ምድር ላይ የሚወድቅ ወይም የሆነ ሀገር ላይ ሊወድቅ የሚችል ሁኔታ ካለ ቀድሞ ቢመታ በሮኬት በሌላ ማሽኖች ማለት ነው የጦር መሳሪያዎች ቢመታ የሚሉ አስተያየቶችም ሰጥተው ነበረ። ነገር ግን ያንን እንደ መፍትሄ አልተወሰደም። ቻይናም ቅድመ ሁኔታ አስቀምጣ ነበረ። ምናልባት ይሄ የቻይና ሮኬት በሰው ላይ ጉዳት ቢያደርስ፣ በንብረት ላይ ጉዳት ቢያደርስ ካሳ ለመክፈል ተዘጋጅታ ነበረ። 38 ሚሊዮን ዶላር አዘጋጅታ ነበረ። እንግዲህ ይሄ ብር በኢትዮጵያ ወደ 1 ቢሊዮን አካባቢ ማለት ነው። ከፍተኛ ቁጥር ያለው ገንዘብ ነው። ዞሮ ዞሮ ግን በአሁኑ ሰዓት በህንድ ውቅያኖስ መውደቁ ተረጋግጧል። እንግዲህ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩትም በዚህ ጉዳይ መግለጫ ሰጥቷል። ከቁጥጥር ውጭ ሆኗል የተባለው የቻይናው ሮኬት በህንድ ውቅያኖስ ላይ መውደቁን መረጋገጡን የኢትዮጵያ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩትም አስታውቋል። የኢንስቲትዩቱ ዋና ዳይሬክተር አብዲ ሰይልማን ለኢቲቪ እንደገለጹት የቻይና ሎንግ ማርች 5B ሮኬት የተወሰነ ክፍሉ መሬት ላይ ሳይደርስ የተቃጠለ ሲሆን የቀረው ስብርባሪም በህንድ ውቅያኖስ ደሴት አካባቢ ውቅያኖስ ውስጥ ወድቋል ብለዋል። አቶ አብዲስ እንዳሉት ሮኬቱ ወደ መሬት አካባቢ አየር በመግባት መምዘግዘግ የጀመረው በኢትዮጵያ ሰዓት አቆጣጠር ከንጋቱ 11 ሰዓት ከ20 አካባቢ ነበረ። አሁን የቻይና ይፋዊ ሪፖርት እንዳስታወቀው ሰማይ ላይ ከተቃጠለ ውጭ ያሉት የሮኬቱ ክፍል 72.47 ምስራቅ እና 2.65 ሰሜን አቅጣጫ ላይ ህንድ ውቅያኖስ ላይ መውደቁን የተናገሩት። ስለዚህ ውድ የቶምቲ ቤተሰቦች ሁላችንም ተርፈናል ማለት ነው። ስለዚህ ሄልሜት ለመግዛት ያሰባችሁ፣ እንደዚሁም ደግሞ በዣንጥላም ለመከላከል የፈለጋችሁ የሞከራችሁ ካላችሁ እንግዲህ ተርፈናል። ስለዚህ ይሄ ከቁጥጥር ውጭ የሆነው የቻይናው ሮኬት ወደ ህንድ ውቅያኖስ አካባቢ ወድቋል ማለት ነው። ነገር ግን ሳተላይት ለማምጠቅ ጥቅም ላይ የሚውሉ ሮኬቶች በተመለከተ እንግዲህ እንደዚህ አይነት ሮኬቶች ጥቅም ላይ ይውላሉ። ጥቅም ላይ ከዋሉ በኋላ ግን ከቁጥጥር ውጭ አይሆኑም። ከዚህ በፊት እንግዲህ ለመጀመሪያ ጊዜ አይደለም እንደዚህ ሮኬት ሲመነጠቅ። ቻይና ብቻ አይደለችም፣ ብዙ ሀገራት እንግዲህ እንደምታውቁት በየጊዜው ሮኬቶችን ያስወነጭፋሉ። ካስወነጨፉ በኋላ ጥቅም ላይ ይውልና ጥቅም ላይ ከዋለ በኋላ የተወሰነ አካሉ የማይፈለግበት ደረጃ ሲደርስ ተመልሶ ወደ መሬት ይመጣል። ነገር ግን ከቁጥጥር ውጭ አይሆንም፣ ወደ ባህር ይጣላል። ተቆጣጥሮት ማለት ነው። ወይም ደግሞ ምድረ በዳ ልክ ሰው ያሌለበት አካባቢ ላይ እንዲወድቅ ይደረጋል። የአሁኑ ግን ለየት የሚያደርገው ምንድን ነው? ከቁጥጥራቸው ውጭ መሆኑ ነው። ከቁጥጥር ውጭ ሲሆን አስደንጋጭም አስፈሪም ነው። ምክንያቱም የት ቦታ ሊወድቅ እንደሚችል ስለማይታወቅ ማለት ነው። ከዚህ በፊት እንደዚህ አይነት አደጋም ተከስቷል። በአፍሪካ በሆነች ሀገር ላይ እንግዲህ ወድቋል፣ እንደዚህ ከቁጥጥር ውጭ ሆኖ ማለት ነው። እንደ መረጃው መሰረት እንግዲህ ሳተላይት ለማምጠቅ ጥቅም ላይ የሚውሉ ሮኬቶችን በሚመለከት የተለመደው አሰራር ተልኳቸውን ከጨረሱ በኋላ ከቁጥጥር ሳይወጡ የመሬት አካባቢ አየር ክልልን አልፈው ተከማች በሆነ ስፍራ ወደ ውቅያኖስ ውስጥ እንዲገቡ ወይም ሰው በማይደርስበት ራቅ ያለ መሬት አካል እንዲያርፉ ማድረግ ነው ከዚህ በፊት የነበረው ማለት ነው። ነገር ግን የሎንግ ማርች 5B ሮኬት ስብርባሪ ከቁጥጥር ውጭ በመሆን ወደ መሬት ለመምዘግዘግ ምድርን በመሽከርከር ላይ የነበረችው በአሁኑ ሰዓት ግን እንዳልኳችሁ ህንድ ውቅያኖስ ላይ አርፏል።
5B ሮኬት ከቁጥጥር ውጪ ስለሆነበት ምክንያት ስካውን የተሰጠ የተሟላ ቴክኒካዊ ምክንያት ባይቀርብም ምናልባትም ሮኬቱ ከሚጠበቀው በላይ ከፍታ እንዲወጣና ከተለመደው ፍጥነት በላይ እንዲጓዝ በመደረጉ ነው የሚሉ አንዳንድ ባለሙያዎች የተለያዩ ምሁራኖች አስተያየት ይሰጣሉ። በመሆኑም ሎንግ ማርች ሮኬት ስብርባሪ በኢትዮጵያ ቢወድቅ ምን አይነት ጥንቃቄ ማድረግ ይገባል ብሎ በትናንትና ሁለት እንግዲህ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት አንዳንድ ቅድመ ሁኔታዎችን ሲያስቀምጥ ነበር ጥንቃቄ። ዞሮ ዞሮ ግን በአሁኑ ሰዓት ሁሉም ሰው ተርፏል ወይም ሴቭ ነው ማለት ነው። ምክንያቱም እንዳልኳችሁ ሮኬቱ በህንድ ውቅያኖስ አካባቢ ነው የወደቀው። ይሄ ማለት እንግዲህ በሰው ላይ ምንም አይነት ጉዳት አላደረሰም፣ እንደዚሁም ደግሞ በንብረት ላይ የሚያደርሰው ጉዳት የለም። ነገር ግን ጉዳት ቢደርስ አድርሶ ቢሆን ኖሮ ቻይና ለዛ ወደ 38 ሚሊዮን ዶላር አካባቢ ለመክፈል ተዘጋጅታ ነበረ ካሳ። ይሄ ማለት በኢትዮጵያ ብሩን ስትቀይሩት ወደ 1 ቢሊዮን አካባቢ ማለት ነው። ስለዚህ በጣም ከፍተኛ ገንዘብ ነው። በትናንትና ሁለት እንግዲህ ከተሰሙት በጣም አስገራሚ ወይም አስቂኝ ነገሮች አሉ። ከዚህ ሮኬት ጋር በተያያዘ ወደ ማነው ሁለት ጊዜ ግብፅን ዞሯት ነበረን የተባለው። ግብፅን በዞሯት ሰዓት እንግዲህ በርካቶች ግብፃውያን አስተያየት ሲሰጡ የነበሩት ወደ ኢትዮጵያ በተለይም የህዳሴው ግድብ ላይ ቢወድቅ እያሉ ኮሜንት ላይ እየሰጡ ነበረ። እንግዲህ በጣም ምን ያህል ጭንቅላታቸው ማየት መመልከት ይቻላል። ሁልጊዜ ሁሉም ነገር ከህዳሴው ግድብ ጋር ነው የሚያያይዙት። በጣም የሚገርሙ ናቸው ግብፆች። ውድ የተምቱ ቤተሰቦች ለሀገራቸው ፍቅር ይሄ ፍቅር አለውም እኔ ለሌላ ሀገር ያለ ጥላቻ ነው። ኢትዮጵያውያኖች በእንደዚህ ያህል ጥላቻ የለብንም። አሁንም ድረስ እንግዲህ ውሃውን በጋራ ስለመጠቀም የመሳሰሉት ጥሩ ጥሩ ነገሮች ነው በፖለቲከኞቻችን እንደዚሁም በምሁራን በመሪዎችም ደረጃ እየተነገረ ያለው። ነገር ግን የነሱ ጥላቻ አሁን እንኳን ሮኬቱ ሁለት ጊዜ ግብፅን ዞረ ሲባል ምናለ ወደ እንትን ቢወድቅ ወደ ኢትዮጵያ ስፔሻሊ ደግሞ እንትኑ ላይ ግድቡ ላይ በወደቀ ምናምን እያሉ ኮሜንት ሲሰጡ ነበረ። አስገራሚ ከሆነው ነገር እሱ ነው። ከዛ ውጭ እንግዲህ በርካቶች እንደ ፈኒ እንደ መቀለጃ ማድርገውት ነበረ። የተለያዩ በምስሉ ላይ እንደምትመለከቱት ድስት ይዘው እንደዚህ መጥበሻ ይዘው ሮኬቱ ለመከላከል አንዳንዶቹም ዣንጥላ ይዘው እንትን ሲሉ ነበረ። እንደ ቀልድም ሆኖ ነበረ በቲክቶክ በመሳሰሉት። ዞሮ ዞሮ ግን ወደ ኢትዮጵያ ቤተሰቦች ከቁጥጥር ውጭ ሆኗል የተባለው የቻይና ሮኬት በህንድ ውቅያኖስ ላይ ስለወደቀ ምንም አይነት መጨነቅ አያስፈልግም። ካሁን ቤቴ ላይ ወደቀ፣ አናቴ ላይ ወደቀ ወይም የት ይወድቃል የሚለው ነገር ኦልሬዲ ተቋጭቷል። ትንሽ በጣም ሰስፔንስ ሆኖ ነበረ ወይም አጓጊ ሆኖ ነበረ፣ ምክንያቱም ትልቅ አደጋ ሊያደርስ ይችላል የማይሆን ቦታ ላይ ወድቆ ቢሆን። ነገር ግን እንደ ድል ሆኖ ውቅያኖስ ላይ ነው የወደቀው። የመሬታችን እንግዲህ አብዛኛው ክፍል ውቅያኖስ ላይ ነው፣ ውቅያኖስ ነው፣ ውሃ ነው። በርካቶችም ጠብቆት የነበረው ውሃ ላይ ይሆናለው፣ ስለዚህ ውሃ ላይ ነው የወደቀው። ነገር ግን ቻይና በተደጋጋሚ እንግዲህ በዓለማችን ላይ እየፈጠረች ያለችው እንደዚህ አይነት ነገሮች አሁንም እሱም መነጋገሪያ ሆኗል። የኮሮናው የሚታወቅ ነው ከቻይና ነው የመጣው። አሁን ደግሞ ስጋታን እየቀጠለች እየሄደች ነው ያለችው። ስለዚህ ምናልባትም በቀጣይ አንዳንድ እርምጃዎች ወይም ደግሞ ጥንቃቄዎች ማድረጋቸው የማይቀር ነው፣ ምክንያቱም ዝም ብሎ ተለቆ የማይሆን ነገር ስለሆነ። ስለዚህም ወደ ኢትዮጵያ ቤተሰቦች የዛሬው መረጃ እንግዲህ የቻይናው ሮኬት ከቁጥጥር ውጭ የሆነው የቻይናው ሮኬት በህንድ ውቅያኖስ ላይ አርፏል፣ ወድቋል። ስለዚህ ሁላችንም ተርፈናል፣ ምንም የሚያሳስባችሁ ነገር የለም። ይህ ነው መረጃው። ሌሎች መረጃው እንዲደርስ እንግዲህ ላይክ፣ ሼር ማድረጋችሁን አትርሱ። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። አመሰግናለሁ።